ብልጽግና የጎጃም ኦፕሬሽን አልተሳካልኝም ማለም። ዛሬ ረፋድ የብልጽግና የክልልና የፌዴራል የመረጃ ባለሙያዎች ስብሰባ አድርገው ነበር። በስብሰባቸውም ጎጃም ላይ የተጀመረው ኦፕሬሽን ከተያዘው እቅድ ውጭ እየሰፋብንና ከተያዘለት ጊዜ በላይ ሞክረን ያሰብነውን ያህል መስራት አልቻልንም የሚል ሀሳብም አቅርበዋል። በዚህ ዙሪያ ከተወያዩ በኋላ የጎጃሙ ኦፕሬሽን እስከ ቅዳሜ ማታ መጠናቀቅ አለበት፣ በተለያዩ ቴክኖሎጂዎች የታገዘ እንዲሆን እየጣርን ነውም ብለዋል። የጎጃሙን ኦፕሬሽን ለመጨረስ ድሮን ለመጠቀም ብልጽግና አቅዷል። ብልጽግና ዘመነ ካሴ ካልተያዘ ወይም እርምጃ ካልተወሰደበት ኦፕሬሽኑ ይከሽፋልም ብለዋል። ብልጽግና ዘግይቶም ቢሆን ኦፕሬሽኑ እንዳልተሳካለት አምኗል። የአማራ ህዝባዊ ኃይል ፋኖ አመራሮች በብልጽግና የተጀመረውን ኦፕሬሽን እናከሽፈዋለንም ብለዋል። አቶ ክርስቲያን ታደለ ለነጻነቱ የሚዋደቅ ህዝብ ስላለን እናሸንፋለን አሉ። አቶ ክርስቲያን ህዝባችን ለጭቆና እጁን አይሰጥምም ብለዋል። በግለሰብ መለወጥም ሆነ በስርዓት መቀየር ህዝባችንን የወንበር ስጋት አድርጎ መመልከቱ እንደቀጠለ ነው። ልዩነቱ ይጠጋበት ይሸሸግበት ባጣ ጊዜ የመማፀኛ ከተማ ሆኖ አለባብሶና አጉርሶ ለክብር ባበቃቸው ወጭት ሰባሪዎች ህዝባችን ላይ ዛሬ ጭፍጨፋ የታወጀበት መሆኑ ነው። ሁሉንም ታሪክ ይመዘገብላቸዋል። ይህንን ለከት የለሽ ጥላቻችሁንም መዝግበን ለልጅ ልጅ እናስተላልፈዋለን። በዚህ ክደትና ጭፍጨፋ መሃል ለነጻነቱ የቆረበ ህዝብ ስላለን ግን ሁልጊዜም ኩራት ይሰማናል። ፖሊስ ጋዜጠኛ ያየ ሰው ሽመልስን ሁከትና ብጥብጥ እንዲነሳ በመስራት ጠርጥሮ እንደያዘው ለፍርድ ቤቱ ገለጸ። ጋዜጠኛው በአሁኑ ጊዜ ስራ እንደሌለው ለችሎቱ ተናግሯል። በመኖሪያ ቤቱ በቁጥጥር ስር የዋለው ጋዜጠኛ ያየ ሰው ሽመልስ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቧል። በችሎቱ መርማሪ ፖሊስ ጋዜጠኛውን በዩቲዩብ ኢትዮ ፎረም በተሰኘ መገናኛ ብዙሃን እንደሚሰራ በመጠቆም በአገሪቱ ተደራጅቶ በስውር የኢኮኖሚና የሚዲያ ጦርነት የከፈቱ አካላት እንዳሉ የገለጸ ሲሆን ያየ ሰው ብሔርን ከብሔርና ሃይማኖትን ከሃይማኖት እንዲጋጭ እንዲሁም የፌዴራል መንግስትና ህዝብ ሆድና ጀርባ እንዲሆኑ ሁከትና ብጥብጥ እንዲነሳ ሚዲያን በመጠቀም ከሚሰሩ ሰዎች መካከል አንዱ ነው ብሎታል። የኢትዮጵያ እስልምና ምክር ቤት መከፋፈል ገጥሞታል። ሐጂ ሙፍቲን ለመሻር የተደረገው ጥረት ከሽፏል። ሙፍቲውም ዛሬ መግለጫ ሰጥቷል። አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ ጥሪ አቅርቧል። በብዙ ጥረቶች አንድነትን የፈጠረው ህዝበ ሙስሊሙ ዳግም የመከፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሐጂ ዑመር ተናግረዋል። በተለይ ህጋዊ የሆነው መጅሊስ በማያውቀው መልኩ የሰለፊ ውሃብያው ያሉት ቡድን በሸራተን ውይይትና ምርጫ ማካሄዱን አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውምም ብሏል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላው ኢትዮጵያውያን መንግስት ጭምር ይህንን እንዲያውቅልን ይሁን ብለዋል። ፕሬዝዳንቱ ሁለት ሙስሊም ታይቶ አይታወቅም ያሉት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉም ጥሪ አቅርበዋል። ህዝበ ሙስሊሙ በሱፊውና በሰልፊው መካከል ክፍፍል ተፈጥሮበታል። ጃዋር መሐመድ ሀገሪቱን ለውድቀት የዳረጓት ጠቅላይ ሚኒስተሩ ነው አሉ። ጃዋር ጠቅላይ ሚኒስተሩ ጦርነት በመቀስቀሳቸው የመሪነት ጥበብ ስለሌላቸው ሀገሪቷን የግጭት ማዕከል አድርገዋታልም ብለዋል። ጃዋር ጦርነት እንዳይደረግ ውይይት አስፈላጊ እንደሆነ ቀደም ብዬ ለመንግስት መክሬ ነበርም ብለዋል። የኦፌኮ ምክትል ሊቀመንበር የሆነው ጃዋር ኦፌኮ በዚህ ሁኔታ ከሀገራዊ የምክክር ኮሚሽኑ እንደማይሳተፍ ገልጿል። ብዙዎች በታሰሩበትና ጦርነት ባልቆመበት ሁኔታ የሚደረግ ምክክር ፌዝ ነውም ብለዋል ጃዋር።
ድምፃዊ ዳኛው አለ ካፈና ተለቋል። ድምፃዊ ዳኛው አለ ለብልበው የሚለውን ሙዚቃውን ከዩቲዩብ አስወርዶታል። ዳኛህ ይህንን ሙዚቃ ከዩቲዩብ ያስወረደው በሉና ዘመቻ ወቅት ተመስገን ጥሩነህንና ያገኘው ተሻገርን ስም በበጎ በማንሳቱ ነው። እነዚህ ባለስልጣናት በህግ ማስከበር ሰበብ የአማራ ልሂቃንን በማፈናቸው ዳኛው አለ ለእነዚህ ትርፋ አንጀቶች በመዝፈንህ ይቅር በሉኝም ብሏል። ለትርፋ አንጀቶች ክብር ስለማይገባ ሙዚቃውን ከዩቲዩብ አውርጄ አሻሽዬ እሰራዋለሁም ብሏል። ድምፃዊ ዳኛው አለ ትውልዱን የሚያነሳሳ ሙዚቃ እየሰራ እንደሚገኝም ሳተናው ሚዲያ አረጋግጧል። ዳኛው አለ ባፈነው ባሳየው አቋሙ ታፍኖ ከቆየ በኋላ መፈታቱን ሳተናው ሚዲያ አረጋግጧል። ከፌደራል ባለ በጀት መስሪያ ቤቶች ውስጥ ከያንዳንዱ ዘርፎች እስከ 40% የሚሆን በጀት ቅናሽ እንደሚያደርግባቸው የገንዘብ ሚኒስቴር ተናግሯል። በበጀት አመቱ አዲስ የግንባታ ፕሮጀክትም አይኖርም ብሏል። የበጀት ቅናሽ የሚደረገው ሀገሪቱ ከገባችበት ከባድ የኢኮኖሚ ውድቀት ምክንያት ነውም ተብሏል። የበጀት አጠቃቀሙ ለሙስና የተጋለጠ መሆኑ በኢትዮጵያ ከህዝብ የሚሰበሰበው ግብር ለታለመለት ዓላማ ሳይውል ይቀራልም ተብሏል። ዘመነ ካሴ ለመጨበጥ የተነሳው ብልጽግና የአየር ኃይልን ሊጠቀም እንደሚችል ለሳተናው ጥቆማ ደርሷል። ዘመነ ከተመታ ፋኖ በሙሉ ይበተናል በሚል ከንቱ ትንታኔ ብልጽግና ዘመነ ካሴ ላይ አነጣጥሯል። ዘመነ ካሴ ለሳምንት ያህል የብልጽግናን ከበባ እየቆራረጠ ብልጽግናን ተስፋ አስቆርጦታል። በዚህ ብልጽግና ከዘመነ ጋር አብሮ የሚዋጋ ሌላ ኃይል አለ በሚል ጥርጣሬ ውስጥ ገብቷል። በዚህ ምክንያት ብልጽግና የራሱን ልዩ ኃይሎች ማመን ተስኖታል። ብልጽግና ከዘመነ ካሴ ጋር የቆሙ መከላከያዎችና ልዩ ኃይሎች አብረው እየወጉኝ ነው ብሎ ሽንፈቱን ለመሸፋፈን እየተሯሯጠ ነው። በዚህ ተስፋ የቆረጠው ብልጽግና የአየር ኃይልን ተጠቅሞ ጥቃት ሊጀምር ስለሚችል የጥንቃቄ መልእክቶች ለሳተናው ደርሷል። ሳተናው ሚዲያ በጠዋቱ ጀቶች በመራዊ ሰማይ መቃኘታቸውን ያረጋገጠ ሲሆን ዘመነ ካሴ ጠላትን እያሳፈረ በአስተማማኝ ቁመና ላይ ይገኛል። ብልጽግና አፈናውን ለቀጣዩ ሰዎቹ 90 ቀናት እንደሚቀጥልበት በመግለጫ አረጋግጧል። ህዋት በመሃል ወረራ ብትጀምር ብልጽግና መዳረሻው የት እንደሆነ ግልጽ አይደለም። አንዳንዶቹ ልሂቃን ማጥፋት ብልጽግና ከህዋት የተሰጠው የድርድር ቅድመ ሁኔታ ነው ይላሉ። የአሜሪካ ኤምባሲ ግንቦት 20ን በማስመልከት ነገ አገልግሎት እንደማይሰጥ አስታወቀም። ግንቦት 20 ቀን 1983 ዓ.ም ኢህአዴግ ደርግን አሸንፎ 4 ኪሎ የገባበት ቀን ነው። ግንቦት 20 1983 እስከ 2010 ዓ.ም በድምቀት ሲከበር ነበር። ህወሓት ከኢህአዴግ ሰራሹ ብልጽግና መነጣጠሉን ተከትሎ የግንቦት 20 የድል በዓል መከበሩ ተቀዛቅሏል። ነገር ግን ብሔራዊ በዓላት በህዝብ ተወካዮች ምክር ቤት የሚጸኑ በመሆናቸው ነገ ግንቦት 20 ብሔራዊ የድል በዓል ሆኖ ይከበራል። የአሜሪካ ኤምባሲ ነገ ስራ እንደማይሰራ ያስታወቀውም ግንቦት 20 የኢትዮጵያ ብሔራዊ የድል በዓል ሆኖ በህዝብ ተወካዮች ምክር ቤት ስለጸደቀ ነው ብሏል። ብዙዎቹ ግንቦት 20 የድል ሳይሆን ኢትዮጵያ በብሔር እንድትከፋፈልና እንድትነጣጠል ያደረገ በዓል በመሆኑ ከብሔራዊ በዓልነት መሻር አለበትም ይላሉ። ለመሻር ግን የህዝብ ተወካዮች ምክር ቤት ይሁንታ ያስፈልጋል። በህዝብ ተወካዮች ምክር ቤት ስላልተሻረ ነገ ግንቦት 20 ብሔራዊ በዓል ሆኖ ይውላል። በኢህአዴግ ጊዜ ግንቦት 20 በተለያዩ ዝግጅቶች ደምቆ ይከበራል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።